አንደኛ ጴጥሮስ ምዕራፍ 2 ነው የምናነበው። መጽሐፍ ቅዱስ ያዛችሁ አንደኛ ጴጥሮስ ምዕራፍ 2 እንደዚህ ይነበባል የእግዚአብሔር ቃል። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ሁሉ ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበት የቃልን ወተት ተመኙ። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክብር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ክብር ለጌታ ይሁን። አጭር ጸሎት እናደርጋለን። እግዚአብሔር እንዲናገረን በዚህ ቀን መታሰቢያ አድርጎ እግዚአብሔር ለነፍሳችን መልእክት እንዲያመጣ ውስጣችንን እንዲቀሰቅስ ለሚቀጥሉት ዘመናት በእግዚአብሔር ቤት የምንቆምበትን የምናገለግልበትን አቅም እንዲሰጠን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ስምህ የተባረከ ይሁን። በመልካም ስራ እግዚአብሔር ሆይ በማሐከላችን ስላደረከው ስለዚህ የከበረ ህንፃ ጌታ ሆይ ምእመናን ረተ አገልጋዮች ረተ ወደዚህ ምረቃ እንዲደርሱ ጌታ ሆይ ብዙ ሰዎችን አነሳስተ ለዚህ ቀን ስላደረስክ ስምህ ብሩክ ይሁን። ጸልያለን በዚህ ቀን ደግሞ እግዚአብሔር ሆይ ከቃልህ እንድትናገረን መንፈስህ እንዲያግዘን ጌታ ውስጣችን እንዲነቃቃ ባዷችንን ከዚህ እንዳንመለስ እኔን ባሪያህን እንድታግዘኝ ባሪያዎችን ሁሉ በመንፈስህ እንድታግዘን ጸለይን። ስምህ የተባረከ ይሁን በጌታ በመድኃኒታችን በኢየሱስ ክርስቶስ ስም ሃሌሉያ። የብዙ ሰው ጥያቄ ህንፃ ጨረስን ጌታ ይመስገን ከዚህ በኋላ ምንም ስራ በቃ ምን ይቀራል ከዚህ በኋላ? ጌታ አሁን ስራ የሚጀምረው ከዚህ ቀጥላችሁ ነው። ህንፃ ይሄ የሚታየውን ህንፃ ሰርታችኋል። እግዚአብሔር ብዙ ሰዎችን አስነስቶ ብዙ የደከሙ የለፉ ሰዎች ይኖራሉ። እግዚአብሔር እንዲህ አይነት ውብ ህንፃ ሰጥቷችኋል። አሁን ደግሞ ጌታ በዚህ በቃሉ ልነግረን የሚፈልገው ነገር ቢኖር አሁን ደግሞ የናንተ የመሰራት ጊዜ አሜን አሜን። መንፈሳዊ ቤት ለመሆን የምትሰሩበት ጊዜ ወገኖቼ። ብዙ ህንፃዎች ውብ የሆኑ ህንፃዎች በብዙ ሀገሮች እየፈረሱ ናቸው። ዩክሬን የምትባል ሀገር ብትመለከቱ እንዴት አይነት ውብ የሆኑ ፎቅ ስንት ፎቅ የደረሱ ነገር ግን ሰው ስላልተሰራ እየፈረሰ። በእኛም ሀገር እንኳን አይተናል እንዴት አይነት ጥሩ ህንፃዎች እነ ኃይሌ የሰሩት ህንፃዎች ሰው ስላልተሰራ እንደ ሀገር የተገነባው ነገር ስፈርስ እየተመለከትን። ህንፃ መስራት ቀላል ነው፣ ጌታ ይመስገን። ያው ገንዘብ ወጪ ያወጣል፣ ብዙ ነገር ይሄድበታል። ነገር ግን ሰው መስራት ከባድ። ይሄ ህንፃ ሰው የሚሰራበት ቦታ ካልሆነ በዚህ ህንፃ ብዙ ሰዎች ብዙ ወጣቶች ለእግዚአብሔር ቃል ታጥቀው የሚነሱበት ሰው የሚሰራበት ካልሆነ እግዚአብሔር በዚህ ህንፃ ብቻ አይደሰትም። ስለዚህ አሁን የቀረው ስራ የእግዚአብሔር ቃል መንፈሳዊ ቤት ለመሆን እናንተ ተሰሩ። ህንፃ ሰርታችሁልኛል፣ ጌታ የሚመለክበት ስፍራ ነው። ግን ከዚህ በላይ አሁን የሚፈለገው በላሙዳም ብቻ ሳይሆን፣ በዱባንቾም ብቻ ሳይሆን፣ በደቡብ ሸዋም ብቻ ሳይሆን፣ በኢትዮጵያ ብቻ ሳይሆን፣ በምድር ዙሪያ ሰው የሚሰራበት ሰዎች ለእግዚአብሔር ተሰርተው መንፈሳዊ ቤት የምስጋና ምክንያት ሲሆኑ እግዚአብሔር ለማየት ስለፈለገ በጌታ በኢየሱስ ክርስቶስ ስም የመሰራት ዘመን ይሆን። ሰው ከፈረሰ ህንፃ አይቆይም። የሰው አንድነት ከፈረሰ፣ የሰው ልብ አንድ ካልሆነ፣ ሰው ካልተያያዘ፣ ህንፃ ውስጥ ሆኖ ልቡ ከተከፈለ ህንፃ ሰውን አንድ ላይ ይዘው ማቆየት አይችልም። ነገር ግን እግዚአብሔር ከዚህ በኋላ እግዚአብሔር በዚህ አይነት በረከት ሲባርከን እኛ ደግሞ መንፈሳዊ ህንፃ ሆነን ለመሰራት እንድንችል እግዚአብሔር ይርዳን። አሜን።
ታዲያ እንዴት ነው መንፈሳዊ ህንጻ ሆኖ የሚሰራው? እንዴት ነው እንዴት ነው የኔ አስተዋጽኦ ምንድነው? መንፈሳዊ ህንጻ መንፈሳዊ ግንባታ ሆነን ለእግዚአብሔር ደስ የሚያሰኝ መሆን የምንችለው እንዴት ነው ብላችሁ ከጠየቃችሁ፣ ጴጥሮስ በዚያን ዘመን ለነበሩ ቅዱሳን በስደት ውስጥ ላሉ፣ በችግር ውስጥ ላሉ፣ ምናልባትም አንድነታቸው ህብረታቸው እየተናጋ ላሉ ምእመናንና ቅዱሳን የጻፈውን መንፈሳዊ ቤት ሆኖ ስለመሰራት አስፈላጊ ነገሮችን ከዚህ ከእግዚአብሔር ቃል አብረን እንመለከታለን። እንዲህ ይላል፣ እንግዲህ ብሎ ይጀምራል። እንግዲህ ብሎ የሚጀምረው መቼም ይሄ ቁጥርና ምዕራፍ የተከፋፈለው በኋላ ነው። እንደ ደብዳቤ በአንድ ላይ የተጻፈ ነው ድሮ የተቀበሉትና፣ እንግዲህ የሚለው ከላይ ያለውን ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች በመዋደድ ራሳችሁን ስጡ ካለ በኋላ ዳግመኛ የተወለድነው ከዚህ አይደለም። ዳግመኛ የተወለድነው ከማይጠፋ ከእግዚአብሔር ቃል ከዘላለማዊ ሰማያዊ ከሆነ መንግስት እግዚአብሔር በክርስቶስ ኢየሱስ ዳግመኛ ወልዶናል። እኛ አንድ ጊዜ የተወለድን ብቻ ሳንሆን ሁለተኛ የተወለድን፣ ስሙ የተባረከ ይሆን። በደርግ ጊዜ አንድ ሰው የኢሰፓ አባል የሆነ በዚያን ዘመን በጣም የኢሰፓ አባል መሆን ማለት በቃ ትልቅ ቦታ ነው፣ ትልቅ ስልጣን ነው። እና እንዲህ አለው አንድን ክርስቲያን፣ እኔ ይኸው መንግስቱ ኃይለ ማርያም የፈረመበት ርዕሰ ብሔሩ የፈረመበት የፓርቲያችን ዋና የፈረመበት መታወቂያ አለኝ፣ አንተ ምን አለህ አለው። ያን ጊዜ ክርስቲያኖች የሚሰደዱበት ጊዜ ነው። ምንም ነገር እንዲሁም መታወቂያ ቀርቶ መኖራቸው ሁሉ የሚጠላበት መኖራቸው በስደት ውስጥ ያሉበት ዘመን ነውና ምን አለህ አለው። ክርስቲያኑ የገባው ከሰማይ እንደተወለደ ያወቀ ሰው እንዲህ አለ፣ ወረቀት ከመሸከም የጠበቀኝ ጌታ የተባረከ ይሆን። የኔ መታወቂያ በግንባሬ ላይ ነው። መንፈስ ቅዱስ ያተመው ሰማያዊ ከሰማይ እንደተወለደ የተረጋገጠ የመንፈስ ቅዱስ ማህተም ያረፈብኝ ሰማያዊ ነኝ። ክብር ለጌታ ይሆን። ስንቶቻችሁ ሰማያዊ በመሆናችሁ በግንባራችሁ ላይ ሰማያዊ ማህተም ስላረፈ ስንቶቻችሁ ደስተኞች ናችሁ? አረ ክብረን ለጌታ አምጡ። ጴጥሮስ እንደዚህ ይላል፣ እናንተ እኮ ከማይጠፋ ዘር የተወለዳችሁ ሰማያዊ ስለሆናችሁ አሁን እንግዲህ ምን ይጠበቅባችኋል? መንፈሳዊ ቤት ሆኖ መሰራት ይጠበቅባችኋል። የጌታ እንደመሆናችሁ ከሰማይ ሰማያዊ መንግስት የሰማይ ዘር እንደመሆናችሁ አሁን መያያዝ፣ አንድ መሆን፣ ቤት ሆኖ ለእግዚአብሔር ጥሩ መስዋዕት ለማቅረብ ቤት ሆኖ መስራት ይጠብቃችኋልና እንዲህ ሆኖ ለመስራት የሚያስፈልጉ አራት ነገሮችን በዝርዝር እነግራችኋል። አንደኛ ጽዳት ይፈልጋል፣ መንፈሳዊ ጽዳት። የሰው አእምሮ የሚቆሽሽ የሰው አእምሮ የነገሩትን የሚሰማን የሰው አእምሮ በብዙ ሐሳብ የሰው ልብ የሚበከል ነው። አንድ ዶሮ አሉ፣ አንድ አሞራ አሉ ከዶሮ ጫጩት ጋር ተፈለፈለ አሉ። ተፈልፍሎ ከነሱ ጋር ሆኖ እነሱ መረስ ሲጭሩ እሱም ይጭራል አሉ። እየጫረ በሰማይ ላይ የሚሄዱ አሞራዎችን አይቶ ለካ የሚበር ወፍ አለ ብሎ ስል፣ ኧረ ተው ትሰብራል፣ ዝም በል አንተ ዶሮ ነህ አሉት። እንደ ውስጤ ዶሮ አይደለሁም ትንሽ መብረር መብረር፣ ተው ተው አስጠነቀቁት። እኛ ስራችን መጫር ነው፣ ከነሱ ጋር ይጭራል አሉ። በቃ ምን ላድርግ፣ ውስጤ እንኳን ያለው ነገር እንዶ መብረር ቢሰማኝም ግን የሚነገረኝ ነገር ዙሪያ ያለው ሁሉ መጫር ብቻ ሳይ፣ ያው ዶሮ ታውቃላችሁ ውሃ ስጠጣ ብቻ ነው ወደ ላይ የምታየው እንጂ ከዚያ በላይ ወደ ላይ ማየት የለም። መጫር ነው አሉ። ኧረ ተው እባካችሁ ነ እንደው ትንሽ ልሞክር፣ እኛንም ታሰድበናለ፣ ተሰብረ ታስቸግረናለ፣ አትሞክር። አንድ ቀን ከነዚህ ሰዎች ራቅ ማለት አለብኝ ብሎ ራቅ ብሎ ራሱ
መብረር ሲያስብ ለካ አሞራ ነበረው ከፍ ብሎ በረረ። ጓደኞችን ዶሮችን ከታች አይቶ አይምሮዬ ላይ ሰርታችሁ ዶሮ አርጋችሁ ይነበር ከዛሬ ጀምሮ ዶሮ አይደለሁም አሞራ ነኝ። አሁን ቅዱሳንን መሬት አውርዶ የሚያስጨር መንፈስ ዶሮ ያረገ በቃ ምድራዊ ነገር ብቻ እንድናስብ አይምሮአችንን ምድራዊ አድርጎ በብዙ ነገር ተብትቦ የያዘ መንፈስ በጌታ በኢየሱስ ክርስቶስም ከቅዱሳን ላይ ይነሳ። አሜን። ለምንድነው ምንጋጨው? ለምንድነው ምንታገለው? ለምንድነው ችግር ውስጥ የገባነው? እንድንጭር ሰማያዊ ዜግነታችንን እንድንረሳ መታወቂያችንን እንድንጠል እቺ ምድር ስላደረገች አሁን የምናየው እንደዚህ ብቻ ሆነ። የሚሰበከው እኛ ምናፍቆች የምንጓጓው ምድራዊ ነገር በጌታ በኢየሱስ ክርስቶስም እግዚአብሔር ምድራዊ ከሆነ አስተሳሰብና አመለካከት አይምሮአችንን ያጽዳ። አሜን። ምን ላል መሰላችሁ መጻፍ ይሄ ጽዳት ይፈልጋል። አይምሮአችን በማህበረሰባችን በጎ ተጽዕኖ እንዳንፈጥር ለመንግስታችን ለሀገራችን ምሳሌ ሆነን የፍቅር የአንድነት ምሳሌ እንዳንሆን ተበከልና አይምሮአችን እነዚህ ቅዱሳን ናቸው እኮ ምን ላል መሰላችሁ ክፋትን ሁሉ ተንኮልን ሁሉ ግብዝነት ቅናት ሐሜት መጽዳት የሚገቡ ነገሮች ናቸው ይለናል መጽሐፍ ቅዱስ። እኔ እንደው እንዳንዳንድ ጊዜ እንደዚህ ያስባለሁ እንደው አሁን የሰው ሁሉ አይምሮ እዚህ ተብታ እንደው ጌታ መንፈስ ቅዱስ እንደው አንድ ተአምር ሰርቶ እስቲ የሰውን አይምሮ እስቲ በአደባባይ እስቲ እንደው ይደፋ ቢባል ካንቺ አይምሮ ምን ይወጣ ይሁን? ካንተ አይምሮ ምን ይሁን? የሰበሰብከው ክፋት ይሁን ተንኮል ይሁን ምቀኝነት ይሁን በተለይ የኛ ባህል የኢትዮጵያ ባህል በጣም አስቸጋሪ ግብዝነት የሞላበት ባህል ነው። አንድ ጊዜ አሉ አንድ ወንድም ከሚስቱ ጋር ተጣልቶ ሚስቱን በጥፊ ልመታ እንደዚህ እጁን ሲያረግ ሽማግሌዎች ድንገት በርግደው ገቡ አሉ ለጉብኝት። የነ ቆንጆ አንቺ እኮ ብሎ አቀፋታል። በዚህ ለጥፊ የተነሳ እጅ ሰዎች ስለመጡ ግብዝነት ቢባለው በሰው ፊት ለመምሰል የሚደረግ ነገር እግዚአብሔር የሚጸየፈው የማይወደው ነገር መጽዳተ ቅዱሳን መንፈስ ቅዱስ ከአይምሮአችን ላይ ያቆሸሸው ነገር ሁሉ በኢየሱስ ክርስቶስም ያጽዳ። አሜን። ቆሸናል። እዚህ ስለቆሸሽን ነው ችግር የተፈጠረው። ተጽዕኖ መፍጠር ያቃተን መንፈሳዊ ቤት ሆነ ለመሰራት የተቸገር ነው ቆሽሿል። ወገኖቼ ወፍጮ ቤት ስትሄዱ ቋት ውስጥ የሚጨመረው ነገር እዚህ ይወጣል። ጤፍ እዚህ ቋት ውስጥ ከተጨመረ ከታች የምንጠብቀው ዱቄት የጤፍ ዱቄት ነው። ቅዱሳኑ ዛሬ የተለያየ ነገር ሲፈጭ ውለው ቤተ ክርስቲያን ሲመጡ ጌታ ይመስገን የለም እኮ የፈጨው ሌላ ነው እዚህ ከላይ ለማስመሰል ክብር ለጌታ ይሁን። እኔ አንድ የሚሰጠው ምሳሌ አለ። ቡና ከተፈላ በኋላ ከመቀዳቱ በፊት እንዲሰክን ይደረጋል። ያ ማለት አተላው ወጥቷል ማለት ነው? ወጥቷል ማለት ነው? አይደለም። ቀስ ተደርጎ ሲጨመር ኩልል ብሎ ሲነቀነቅስ ቸርች ውስጥ የተቸገርነው ሰክነው የተቀመጡ ሰዎች አሉ። እስኪነኩ ድረስ ኳየር ውስጥም ደህና ናቸው ውልን ብለው ያገለግላሉ። የተገፉ የተነኩ ቀን አተላቸው ይወጣል። ችግሩ ይሄ ነው። ቸርች ውስጥ መጽሐፍ ቅዱስ ጴጥሮስ ለነዚህ ክርስቲያኖች መንፈሳዊ ቤት ሆናችሁ ለመሰራት ከፈለጋችሁ አይምሯችሁን አጽዱ፣ መንፈሳችሁን አጽዱ፣ አስተሳሰባችሁን አጽዱ። ከዘረኝነት ከጎሰኝነት ከሰፈርተኝነት የጸዳ አይምሮ ካልኖረ በስተቀር ይሄ ህንፃ ውስጡ የተሰራ
መንፈሳዊ ቤት ከለለ እንደ ምዕራባውያኑ ሙዚየም ነው ይቀር። ያንዳንዱ ሰው ነው መንፈሳዊ ቤት ለመሆን መሰራት ካስፈለገ ያንዳንዱ ሰው አይምሮን ማጽራት አለበት። ግብዝነት ቀናት አሁን ብዙ ክርስቲያኖች ይቀናል። አንዴት ይታሉ ወፍራም ናታሉ ጓደኞቹ ሁሉ ቀጭን ናቸዋል። ጌታ ሆይ እባክ ቀጭን እንዲሆን እርዳኝ ብላ ስትጸልይ ሰውነቱ እንዳለ እየጨመረ ያዳል። እዚህ ሀገር ውፍረት ይወደዳል አውቃለሁኝ። ግን አሁን ምዕራባውያኑ ጋር ውፍረት አይወደድም። አንድ ጓደኛ የኬንያዊ ቦርጮ ትንሽ ሰፋ ያለ ነው። ጌታ ሆይ ስለ ቦርጬ አመሰግናለሁ ብሏል። ሌላ ሀገር ስለ ቦርጭ ሰዎች አያመሰግኑም። ይሄ በደንብ በስርዓት ያለ መብላት ሰውነትን በትክክል ሼፕ ያለ መጠበቅ ብለው ያስባሉና እሷ ስትጸልይ ሰውነቱ አንብያል። ከዛ ምን ብላ ብትጸልይ ጥሩ ነው? ጌታ ሆይ እኔን ማቅጠን ካቃተ ጓደኞችን ሁሉ እንድታወፍራቸው ጸልያለሁ። አሁን ይህ ጸሎት ይህንን ደመና እንኳን አልፎ ይሄዳል። አንዳንድ ጸሎታችን ልፋት ብቻ ነው። ለምን? የቆሸሸ አይምሮ፣ ቅንዓት ያለበት፣ ለእግዚአብሔር የማይመች። እንለፋለን፣ እንጾማለን፣ ግን ከሰማይ መልስ የማያመጣበት ምክንያት ይሄ ስለቆሸሸ፣ ስለተበላሸ፣ ሰክነን ስለተቀመጥን እስክንነካ ድረስ። አንድ ብዙ ጊዜ የምናገረው ምሳሌ አለ። አንድ ቀን መኪና እየነዳሁ አንድ ሰውዬ በደንብ እንዲሰማኝ አድርጎ አዲስ አበባ ውስጥ ይሳደባሉ ሾፌሮች እና በደንብ እንዲሰማኝ አድርጎ አንተ የሞትክ አለኝ ማለት እና እንግዲህ ታውቃላችሁ ወደ ቆላ ያደኩ ነኝ የሚፈላብኝ ነገር አለ ሲመጣ ሊፈላብኝ ሆነ ማለት ቆይ እንዳልሞት በህይወት እንዳለሁ ላሳየው አልኩኝ ማለት አለሁን መኪና እየነዳሁ እንዴት የሞትክ የሞትክ እንዴት ይለኛል ሊፈላ በቃ መንፈስ ቅዱስ ቆይ መሞትህን የሰማኸው ከዚህ ሰውዬ ብቻ ነው ወይስ ከዚህ በፊት አልተነገረም ተነግሮኛል አልተነገረኝም ማን ነው ሞቼ ያለው ከክርስቶስ ጋር ተሰቅያለሁ እኔ ህያው እኔ አሁን ህያው ሆኜ ምን ሆነህ ነው? ቀድሞ እኮ መንፈስ ቅዱስ ነግረዋል። ሰውየው አሳሰበህ እንጂ ምን አጠፋ? በኋላ ወደ አይምሮ ሲመለስ እውነት ነው ለካስ እኔ አሁን አለሁ እንደ ጌታ እኮ ነው በእኔ የሚኖረው። እኔ ያኔ ነው ለጌታ ራሴን ስሰጥ ያን ጊዜ ነው እኔ ከእሱ ጋር የተሰቀልኩት። አሁን በእኔ የሚኖረው ክርስቶስ ኢየሱስ ነው። አተላ የቀረ የተረፈች እዚህ ነበረችና ልትደፈርስ ስንቶቻችሁ አጽድታችኋል? ጽዱ ነው ይሄ? ምንድን ነው የፈጫችሁ ያላችሁ? አይምሯችሁ ምን እየፈጨን? አሁን በተለይ የመረጃ ዘመን ነው። መረጃ ቋት ሰብስቦ ሰብስቦ ዲሽ ሰው ተክሏል፣ በየቦታው ተክሎ እንደዚህ እንትና እንዲህ አለችኝ እያለ በትርክት ምክንያት እንትና። አሁን አገራችንም ትልቅ ጣጣ ውስጥ የገባችው የወጣቶቻችን አይምሮ በትርክት ስለተበላሸ ይሄ ካልጸዳ በስተቀር ምንም ብናለማ ማፍረሳችን አይቀርም። በጌታ በኢየሱስ ክርስቶስ ስም የምድራችን ወጣቶች፣ የምድራችን ህዝቦች አይምሮ በኢየሱስ ክርስቶስ ስም ይጽዳ። አሜን። መጀመሪያ ያለበት ከቤተ ክርስቲያን። ቤተ ክርስቲያን ካልጸዳ ይሄ ክፋት፣ ምቀኝነት፣ ተንኮል እነዚህ ለኛ የማያስፈልጉ ነገሮች ናቸው፣ ግን ከአየሩ ላይ ተጽዕኖ እያደረገ አይምሯችንን እያቆሸሸ ያለ መንፈስ አለ በዚህ ዘመን። ከዚህ የተነሳ ነው ቸርች ውስጥ ጥላል፣ ክርክራል፣ ጭቅጭቃል። ከዚህ የተነሳ መንፈሳዊ ቤት ሆነን ለመሰራት እየተቸገርን አሁን እግዚአብሔር በዚህ በባረከን ቀን የላምቡዳ ምእመናን ዛሬ የተለያዩ ከተለያየ አጥቢያዎች ከተለያየ አብያተ ክርስቲያናት የመጣችሁ ስራችን ሰው መስራት ነው። አሁን ራስን መስራት በእግዚአብሔር ቃል
ማጽዳት በእግዚአብሔር ቃል ይሄ ያልሆነ የገባውን ነገር ሁሉ አሻሮ ሆኖ አምሮአችን ሲፈጭ የሚያድረውን ነገር ሁሉ ማስወገድ መቻል አለብን ወገኖቼ። እንደዚህ ካልሆነ በትክክል በእግዚአብሔር ፊት መንፈሳዊ ቤት ሆነን ለመሰራት እንቸገራለን። እኛ ካልተሰራን ይህንን ልናፈርስ እንነሳል። ብዙ ሰዎች ህንፃ ሰርተው ነገር ግን ህብረታቸው ፈርሶ አንድነታቸው ፈርሶ ብዙ ቦታ አይተናል። እግዚአብሔር ቢረዳችሁ ቅዱሳን፣ በዚህ አካባቢ ያላችሁ እግዚአብሔር በእናንተ ይህንን በረከት አድርጎ ከሰጠ አሁን ደግሞ የበለጠ ለመያያዝ፣ የበለጠ ለወንጌል ለመነሳሳት፣ የበለጠ በአንድ መንፈስ እንድትነሱ እግዚአብሔር ይርዳችሁ። አንደኛው ይሄ ነው። ሁለተኛው ነገር በዚህ በእግዚአብሔር ቃል ስትመለከቱ ጌታ ቸር እንደመሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበት የቃሉን ወተት ተመኙ፣ ጓጉ፣ ናፍቁ ለእግዚአብሔር ቃል። አሁን እዚህ መካከል ትንሽ ሕፃናት ካሉ የፈለገ ጉባኤ ይኑር፣ ከራባቸው ግድ የለም ጉባኤ እስኪያልቅ ድረስ ሊታገስ ይላሉ። የፈለገ ስብሰባ፣ የፈለገ አምልኮ፣ የፈለገ ትልልቅ ሰዎች የተገኙበት እንኳን ቢኖር ሕፃናት ከራባቸው ይጮኋል። የራሴ ጉዳይ ሰደል ርቦኛል፣ ወተት ፈልጋለሁ፣ መጠጣት አለብኝ፣ መብላት አለብኝ ብለው ይጮኋሉ። የእግዚአብሔር ቃል፣ የእግዚአብሔር ሕዝብ ሆይ የቃሉን ወተት ተመኑ፣ ጓጉ፣ ናፍቁ የሚለውጥ የእግዚአብሔር ቃል ነው። አሜን አሜን። የብዙ ሰው አእምሮ እንዲለወጥ ይሄ የእግዚአብሔር ቃል ሕያው የሚሰራ ሁለት ጣፍ ካለው ሰይፍ ይልቅ የተሳለ ነው። ጓጉ ይለናል መጽሐፍ ቅዱስ የሚለን። እንዲሁም ምን ይላል? የጌታን ማዳን ቀምሳችሁ እንደሆን። ሌላኛው ትርጉም ስለቀመሳችሁ የእግዚአብሔርን መልካምነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ስጦታ ከቀመሳችሁ የበለጠ እግዚአብሔር በቃሉ እንዲያጸናችሁ እንዲጎበኛችሁ ናፍቁ፣ ጓጉ ይለናል የእግዚአብሔር ቃል። መንፈሳዊ ቤት ሆኖ ለመሰራት የእግዚአብሔር ቃል በጣም ያስፈልገናል። በእግዚአብሔር ቃል የተሰራ አእምሮ ያስፈልገናል። የጸዳ ብቻ ሳይሆን ጸጥቶ ቁጭ ካለ ለብዙ ሰው ለብዙ ነገር ይጋለጣል። ከጸዳ በኋላ በእግዚአብሔር ቃል ደግሞ እንዲሞላ ያስፈልጋል። የእግዚአብሔርን ቃል እንድናሰላስል፣ የእግዚአብሔርን ቃል እንድናስብ ያስፈልጋል። ወገኖች፣ ዛሬ በዚህ ዘመን ብዙ ሰው የእግዚአብሔርን ቃል እየረሳ እየዘነጋ ያለበት ጊዜ ነው። አንድ ጸሐፊ እንደዚህ ብሏል። አንዲት የሰንበት ትምህርት አስተማሪ አሉ እንደዚህ ልጆችን ታስተምራለች። ሽማግሌዎች እንደዚህ የበጀት ስብሰባ፣ ዓመታዊ ስብሰባ ያደርጋል። የሕፃናት አስተማሪዋ የኢያሪኮን ግንብ ያፈረሰው ማን ነው ብላ ልጆቹን ስትጠይቅ አንዱ ሕፃን እኔ አላየሁም ብሏል። ሌላኛው ሕፃን እጁን አንስቶ እኔ ሰፈር ጫወታ እጃለሁ አላየሁም። ሌላኛው ሕፃን ኢያሪኮ የሚባል ግንብም ነበረ እንደ የት ነው እኔ ያላ ያለው። ሽማግሌው ከዛ ተነስቶ ትንሽ ድምፅ ሲበዛ መጣ። ምንድን ነው የምትጨቃጨቁት አለ አሉ። አይ ልጆችን ሳስተምር የኢያሪኮን ግንብ ያፈረሰው ማን ነው ብዬ ጠይቄ ልጆቹ እኔ አይደለሁም ያው የልጅ ነገር የሆነ ነገር ሲጠፋ እኔ አይደለሁም ይላል። በዚህ ምክንያት ነው። ታዲያ ምን ያጨቃጭቃል? እኛ ይሄው ዓመታዊ የበጀት ስብሰባ እያደረግን ነው። በቤተ ክርስቲያን በጀት ይገነባል አትጨነቁ ብሏል። የምን ግንብ በማን በጀት? መጽሐፍ ቅዱስ የኢያሪኮን ግንብ መልሶ ለሚገነባ የረገመውን እርግማን ቢሰማ ኖሮ ቢያውቅ ኖሮ ይሄ ሽማግሌ አፉንም ባል አልሰርም። የእግዚአብሔርን ቃል ያለማወቃችን ነው እንዲህ የሚያደርገን። በቤተ ክርስቲያን ላይ እርግማን እስክንጠራ ድረስ የሚሆነው ይሄ ከዚህ ከእግዚአብሔር ቃል በመራቃችን የተነሳ ነው። እረ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ወደዚህ ቃል ይመልሰን። ጓጉ፣ ናፍቁ። መቼ ነው እጅም ሰው አሁን በዚህ ዘመን ሰው እግሩን እየጎተተ ነው ቸርች የሚወጣው እግሩን
ወጣቶችማ የእግዚአብሔር ቃል ሲነገር ተነሽ መዝሙር ላይ በደም ጨፈር ያረጉና የእግዚአብሔር ቃል ሲነበብ ወጣው ብለው ሾልኮ ይላል። ሰው ከቤት ሲመጣ ሊሄድ አልሄድ ዛሬ እግሩን መጎተት ጀመረበት ዘመን ላይ ደርሰናል። ወገኖቼ በደርግ ዘመን ብዙ አባቶቻችን በስደት በመከራውስ በነበሩ ዘመን የእግዚአብሔር ቃል ውድ የሆነበት ዘመን እኔ ተዝለኛል አስተማሪ ለመሆን እየሰለጠሁ ባለሁበት በእጅ ገልብጠናል። መጽሐፍ ቅዱስ ስለሌለ አንዳንድ ክብል አንዳንድ መጽሐፍ በእጅ ገልብጠን አንብበናል። ዛሬ ይሄ የእግዚአብሔር ቃል ተራ ሆኖ ብዙ ሰው እየጓጓው የናፈቀው አይደለም። ከዚህ ከራቅን ከህይወት እንርቃለን። ከዚህ ከራቅን ከአንድነት ከህብረት እንርቃለን። ከዚህ ከራቅን ሰው አንሆንም። ሐዋርያው ጳውሎስ ለጢሞቴዎስ ከባድ ዘመን ክፉ ዘመን ይመጣል ካለ በኋላ የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ እንዲሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር ለተግሳጽ ልብንም ለማግናት በክርስቶስ ላለው ምክር ይጣቀማል። ይሄ ነው የሚጣቀመው። በቁጣ የማይመለስ ልብ በህግ የማይመለስ ልብ በዚህ በእግዚአብሔር ቃል ይመለሳል። ትውልድን በእግዚአብሔር ቃል እንድናጸና እግዚአብሔር እንድንመክር እንድንደግፍ እንድናቀና እግዚአብሔር ቃሉን ሰጥቶናልና ጓጉ። መንፈሳዊ ቤት ለሆነ ለመሰራት የእግዚአብሔርን ቃል መጓጓት መናፈቅ ያስፈልጋል። የኔ እናት ያነቡ እና ትምህርት ቤት ገቡና አስተማሪው ሐስጥፍ እናቴ ገልብጠው በጻፉ ለማሳረም አስተማሪው መዘር ትምህርት ገብቶ ለማሳረም አስተማሪው ጋር ወሰደች። ማዘር ይሄ ተገልብጧል አለ። አይ አልተገለበጠም አንተ ነህ እኔ ነኝ ትልቅ በእድሜ ምንድን ነው የሚለው ብሎ ካንተ እኮ በምድር ላይ በመኖር ትንሽ ረዘም ያለ እድሜ የሚኖር ነኝ እኔ አይቼ የጻፍኩትን ነው አንተ ገልብጠሻል የምትለው አልተገለበጠም አለች። ማዘር ተገልብጧል ብሎ ኤክስ ሰጣቸው ማለት ነው። በቃ የመጀመሪያ ፊደል ከገለበጥ ሁሉ ምን ሊሆን እንደሚችል አላውቅም ትምህርት ይቅርብኝ ብላ ወደ ቤት ሄደች ማለት ነው። ወደ ቤት ሄዳ በኋላ ቆጫት። ሰው የእግዚአብሔርን ቃል በየቤቱ በየማታው ሲያነብ እሷ ይሁድ ብቻ ሄዳ መጠበቅ ሆነባት። ወይኔ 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 ያኔ እንደው እንደገለባበጥኩ እንደው ቢሞክርና ትንሽ ባነብ ኖሮ አለች። እንዴት በቀን በሳምንት አንድ ጊዜ ብቻ እኛ ቤት እኔ ከሰው ሰማለሁኝ ቤቴ እንዴት ሳይነበብ ብላ እኔ ልጅ እያለሁ ገና ሕፃን እያለሁ እንዲህ አይነት መጽሐፍ ቅዱስ ገዝታ አንድ ቀን እኛ ቤት ይነበባል ብላ ከልብስ ስር አስቀመጠች። እኔ ማንበብ ስጀምር ማዘር ማንበብ ጀምር ያለሁ ሁናም ብዬ ስመጣ እሺ እሺ እስቲ ስትል ያው ያን ጊዜ ፊደል መልመጃ አበበ በሶ በላ አልኩ። እሺ አለች። ጨቡዴ ጣሳ አጠበ አልኳት። እሺ አለች። ጫላ ጩቤ ጨበጠ ስላት ይበቃል ይበቃል። የሰው ነገር ይሄው ነው በቃ። የሰው ነገር ከእንጀራ እስከ ጩቤ ነው ደሜ በቃ ይበቃል። አሁን በዚህ ዘመን አበበ በሶ በላ ለመስማት በጣም የጓጓዘው ብዙ ሰው አለ። የስልክ ቁጥር የጫማ ቁጥር ምናምን ነገር እንደ እናቴ አበበ በሶ በላ ማለት እሱ እኮ ነው የሰው ታሪክ ነው። እንዲህ አለች። ሮጣ አለችና ከደበቀችበት ይሄንን አንብብልኝ አለች። እሺ ብዬ ከበት ታርጌ ሳነብ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ስላቸው እሰይ አበበ በሶ ይብላ እንጀራ ይብላ ምን አገባኝ የራሱ ጉዳይ። ጨቡዴም ጣሳም ልብስም ይጠብ የራሱ ጉዳይ። ጫላ ግን ይቅርበት። ይሄ ነገር ከባድ ነው፣ ችግር ውስጥ ያስገባዋል። እኛ ቤት ግን ይሄ ይነበባል። እረ ይነበባል። ክብር ለጌታ ይሁን። እኛ ቤት እኛ አንዳንድ ቀን እኔ የቤቱ የመጀመሪያ ልጅ ስለሆንኩ በጣም እንክብካቤ ወዳለሁ እና ማዘር በቃ ሆደን ጠብቃ ምናምን ነው። አንዳንድ ቀን ጎደል ስል
ብቸኛ አንባቢ ስለሆን አላነብም እላለሁ። አላነብም ዛሬ ስል አታነብም ወጣ ከበጅ እዚህ ቤት ሳይነበብ አይታደርም። ጨለማ ስለመብረው በቆ አነቦሎ አንብብ። ይገርማቸዋል አኩርፌ ብዝል ትፈነዳለህ እንጂ ይነበባል እዚህ ቤት። ክብር ለጌታ ይሆን። እንደው ሊበላችሁ ዛሬ አኩርፋችሁ መታችሁ ቢሆን በዚህ ጉባኤ ይነበባል። ሕይወት ያለበት ሰላም የሚሰጥ ከሰማይ የመጣ ሕያው ቃል ይነበባል። አሜን ነው? አሜን ይነበባል። ሰው የሚያደርገን ይህን አንድ ላይ የሚያስተባብረን የሚያያይዘን አይምሯችን በእግዚአብሔር ቃል ወጣ ስንል የሚመልሰን ይሄ ቃል ነው። ከዚህ ቃል ርቀት የትም አትደርስም። መረዛው ቤት ሆነ የምትሰራው የእግዚአብሔር ቃል በሙላት ሲኖርብ ብቻ። አንድ ወንድም ብሏል፣ በጣም የሲጋራ ሱስ አስጨንቆኝ ወንጌላዊ እየሰበከ ጋሽ ባኬ እንደው የሲጋራ ሱስ ተጠቅልሎ የሚጠጣው የሱረት ነው ምንድነው የሚባል እሱ አስቸግሮኛል፣ ከዛች ከምታነበው ባኬ ሁለት ቅጠል እንደው ቆርጠ ስጠኝ ብለዋላል። እየሰበከ እኮ ነው ከእንዲህ አይነት ከመጽሐፍ ቅዱስ ባክህን በጣም ተቸገር፣ ወረቀት ጠፋ፣ የለም ገጠር ነው አሉ። ከዛች ከምታነበው ሁለት ቅጠል ባክ ቆርጠ ስጠኝ። ወንጌላዊ እሺ፣ አንድ ነገር ቃል ግባልኝ፣ ከማቴዎስ ጀምረ ካነበብክ በኋላ ጠቅልል ማጨስ ትችላለ አለዋል። ችግር የለም እሱ እኔም ጠቅል ማጨሱን ካጨስኩ ምንም ምን ችግር አለ ብሎ መጽሐፍ ቅዱስ ብሎ አዲስ ኪዳን ይዞ ሄደ። መጀመሪያ ማቴዎስ 1:2 አንብቦ ጠቅልሎ አጨሰ። ከዛ ቀጠለ ማቴዎስን ጨረሰ። እያጨሰ እያነበበ ነው የሚያጨሰው። ማርቆስን ቀጠለ፣ ሉቃስን ቀጠለ። ዮሐንስ ላይ ሲደርስ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ሥልጣን ሰጣቸው የሚል ቃሉ አገኘውና ተንበርክኮ ጌታን ተቀበል። ስጡና ሰዎች ያጭሱ ማለት አይደለም፣ ግን የሆነ ታሪክ ስለሰማ ከዚያ እንደዚህ አለ። ወንጌላዊ ጋር መጥተው ይገርመሃል፣ መጣሁ ማቴዎስን አደበብኩ አጨስኩ፣ ማርቆስን፣ ሉቃስን፣ ዮሐንስ ላይ ሲደርስ እኔ ራሴ ጨስኩኝ ነው። የሚያጨስ የህይወት ቃል ያለበት ያነበበ ሁሉ አይምሮ እንዲለወጥ ውስጡ እንዲነቃቃ የሚያደርግ ህያው ቃል ነው ወገኖች፣ ይነበብ ዘንድ ይገባል። አሜን። ቤተ ክርስቲያንን እግዚአብሔር ወደ ቃሉ ይመልሳት። ሌላው ሶስተኛ ነገር እንዲህ ይላል፣ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክብሩ ወደ ሆነ ወደ ህያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ ህያዋን ድንጋዮች ሆናችሁ። ህያው መንፈሳዊ ቤት ሆኖ ለመሰራት ጽዳት ይፈልጋል። መንፈሳዊ ጽዳት፣ ይሄ አይምሮ የቆሸሸው ነገር ጽዳት ይፈልጋል። እሱ ብቻ ነው፣ በእግዚአብሔር ቃል መሞላት ይፈልጋል። እሱ ብቻ ሳይሆን ወደ ክርስቶስ ኢየሱስ ወደ እግዚአብሔር ልጅ መቅረብ ይፈልጋል። እየቀረባችሁ የማዕዘን ራስ የሆነው ይሄ እንግዲህ መሰረት አለ። በዚያን ዘመን መሰረት ብቻ ሳይሆን ማዕዘኑ ላይም ድንጋይ ይቀመጣል። የድንጋዮቹ ያን ጊዜ እንግዲህ በብሎኬት አይደለም በድንጋይ ነው የሚሰራው። የድንጋዮቹ ሁሉ ልኬት የሆነ ከላይ ይቀመጣል፣ ከታች ይቀመጣል። የሚለካ ውስጥ የሚገባው ድንጋይ ሁሉ በዚያ በማዕዘን ድንጋይ ተለክቶ ነው ወደ እሱ እየቀረባችሁ የሚለው ሐሳብ። እንግዲህ ድንጋይ ዝም ብሎ አይቀመጥም፣ እንደመጣ አይቀመጥም። በደንብ በመዶሻ ልክ እስኪገባ ድረስ ተቀጥቅጦ ነው፣ ተሰብሮ ተሰባብሮ ነው ወደዚያ ወደ ልኬት ቤት ወደ መሆን የሚደርሰው። መጽሐፍ ቅዱስ ወደ እግዚአብሔር እየቀረባችሁ እየተሰራችሁ እግዚአብሔር እንዲሰራችሁ እየፈቀዳችሁ ይሄ የማይጠቅም ጎን
ከካንድም ከሌላም ቦታ ያመጣችሁትን ነገር ሁሉ እየቀረፈ ቃሉ እየቀረፈ የእግዚአብሔር መንፈስ ከእናንተ ላይ እየቆረጠ ያነሳ ወደ እግዚአብሔር እየቀረባችሁ እናንተ ራሳችሁ ሕያዋን ድንጋዮች ሆናችሁ ነው ማለት ለመሰራት እዚያውን ስንት ብሎኬት እንዳለ ስንት ነገር አይታይም ለምን አንድ ላይ ተያይዞ ስለቀረበ እንደዚህ ሆናችሁ ነው የምትሰሩት ተያይዛችሁ ነው የምትሰሩት ተቀርጻችሁ ነው የእግዚአብሔር መንፈስ እንዲቀርጻችሁ ፈቅዳችሁ ነው ተሰርታችሁ ነው መዶሻ አርፎባችሁ ነው በትክክል የምትቀረጹት አሁን አንዱ ችግር መከራ በመጠገበ በገጠመን ጊዜ ሁሉ እኛ አክሯፊ ነን እግዚአብሔር ሊያስተምረን በመከራው ሲወስደን ሰው ላይ ጣት እንጠቁማለን እንትና እኮ ነው እኔ እኮ እንደዚህ የሆንኩት እንትና ነው ፈጽሞ የሚያሟልጅ ድንጋይ ነው ቤተክርስቲያን ውስጥ አሁን ያለ ነው እኛ በእግዚአብሔር እጅ ለመግባት በጣም እናስቸግራለን አንድ መዶሻ ሲያርፍ እኛ የት ነው የተደለ እንዴት ነው እግዚአብሔር እንደዚህ ያደረገው እርዱኝ እንዲያርጉ ጸልዩልኝ ጩኸት ነው ሰውን እንትና እንዲያርጎኝ ነው በዚያ ምክንያት ነው ብሎ ሰው ላይ ጣት መቀሰር ነው እንዲህ አይነት ህይወት ስላለን ነው ለመሰራት በእግዚአብሔር እጅ ገብተን እግዚአብሔር ሊያንጸን ሲፈልግ ፈቃደኛ ማን ሆኖ ከዚህ የተነሳን በዓለም ሳላችሁ መከራ አለባችሁ አይዟችሁ እኔ ዓለምን አሸንፌ ያለሁ ሰላምን ሰጥቻችኋለሁ ጌታ ኢየሱስ አለን እንጂ ከመከራ ነፃ የሆነ ህይወት አልሰጠንም በመከራ እግዚአብሔር ይቀርጸናል ያስተምረናል መስመር እንድንይዝ ያደርጋል በአካሉስ በክርስቶስ አካሉስ በደም ገብተን ትክክለኛውን ቦታችን እንድንይዝ ያደርጋል ዛሬ ችግሩ ይሄ ነው ትንሽ እግዚአብሔር ጸጋ ሲሰጠን በቃ ሰማይ ላይ እንወጣለን እኛ ብቻ እንደሆነ እናስባለን ትንሽ ስንጸልይ ውስጣችን ስነቃቃ ለሌሎች በረከት እንድንሆን ነው እግዚአብሔር አስቦ እንደዛ አንፈልግም ከዚህ የተነሳ ወደ እግዚአብሔር እየቀረብን ወደ ክርስቶስ ኢየሱስ እየቀረብን ሳይሆን እየራቅን ይሄድን በብዙ መንገድ ያኮረፍን በብዙ መንገድ ጥያቄ የጸሎት ደብተሮቻችን ጥያቄ በጥያቄ ነው እግዚአብሔርን ከማመስገን ይልቅ እግዚአብሔር በሕይወታችን አሳልቦ የት እንደሚወስደን እግዚአብሔርን ተስፋ ከማድረግ ይልቅ በጥያቄ የተሞላን ሰዎች ሆነን ከእግዚአብሔር እየራቅን ያለንበት ዘመን ነው ቅረቡ ነው ምለው አባት ነው ቅረቡ ኢዮብ ለዚህ ነው እነሆ ቢገለኝም ስንኳን እርሱን ጠብቃለሁ ያለ አባትነቱን ስለሚያውቅ ወደ እግዚአብሔር ራሱን አስጠግቶ ወደ ጌታ ካልተጠጋን እርስ በርስ ልንጠጋ አንችልም የፍቅራችን የአንድነታችን ማያያዣ የማዕዘን ራስ የሆነው ክርስቶስ ኢየሱስ ነው ሌላ እኛን የጠራን ማንም አይደለም ቀበሌ አይደለም ወረዳ አይደለም ጉርብትና አይደለም የተጠራነው ከላይ ከሕያው እግዚአብሔር በአንድ መንፈስ ለወንጌል ስራ የተጠራን ዳግመኛ ተወለድን ወደ እግዚአብሔር ቀርበን መያያዝ የሚገባን ክርስቶስ ራስ በሆነበት ቤተክርስቲያን አካል ሆነን የተጠራን የእግዚአብሔር ልጆችን እሱ ካልገባን ችግር ነው መርሳይ ቤቱን አንሰራ ካልተሰራን ደግሞ እግዚአብሔር የሚፈልገውን ኑሮ መኖር አንችልም ወደ እግዚአብሔር መቅረብ ወደ ማዕዘኑ ራስ ብዙ ሰው አሁን ሰዎችን ብዙ ሰዎችን ያውቃል ብዙ ስልኮች አሉ ብዙ ያገልጋው ስልክ አለ እግዚአብሔርን ግን ይራቁ ብዙ ሰዎች አሉ በልባቸው ያምልኮ መልክ አለ ግን ኃይሉን ካድን ከእግዚአብሔር የራቀነን ያስታውቃል ከእግዚአብሔር ራቃችን ስለዚህ ዛሬ በዚህ ጊዜ እግዚአብሔር እንዲህ ይላቸዋል ቅረቡ ተጠጉ በዚህ ምረቃ መታሰቢያነት የጌታ ድምጽ ለእናንተ እናንተ ተሰሩ የምትሰሩት ስትቀርቡ የመጨረሻውን ሐሳብ ተናግሬ ልጨርስ ቁጥር 5 ላይ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ
እግዚአብሔርን ደስ የሚያሰኝ መስዋዕት ታቀርቡ ዘንድ ሮሜ 12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ከእናንተ የሚጠበቀው ራስን ለእግዚአብሔር ማቅረብ፣ እሱ እናንተን ተጠቅሞ ለአገልግሎት እንዲያውላችሁ የእናንተ መሰጠት ይጠበቃል። በዚህ ቦታም ላይ መንፈሳዊ ቤት ሆኖ ለመሰራት መሰጠት ያስፈልጋል። መጽሐፍ ቅዱስ ይላል ራሱን የከለከለ ሰው የበዛበት ዘመን ላይ ነው የደረስነው። ለእግዚአብሔር ራስን ሙሉ በሙሉ ለመስጠት ሰው እየከለከለ የሰጠውም ሰው ከእግዚአብሔር ራሱን እየወሰነ እየቀማ ያለበት ጊዜ ላይ ስለሆነ ነው ሰላም ከምድራችን የጠፋው። ቤተክርስቲያን ሰላም ስላልሆነች ነው ሀገር እንደዚህ የሆነችው። እኛ ተጠያቂ ነው፣ የመጀመሪያ ተጠያቂ ነው። ሰላም ቢደፈርስ የመጀመሪያ ተጠያቂ እኛ ነን። እኛ የሰላም አለቃ የሆነው ጌታ ኢየሱስ የሰላም አምባሳደሮች አድርጎ በዚህ ምድር ያስቀመጠን እኛ ነን የምንጠየቀው። ለምን? ስላልተሰጠን ጌታ በእኛ ስለማይሰራ፣ እኛ ዙፋን ላይ ስለተቀመጥን ብዙ እየተቸገርን ነው። ፓስተር አንድ የሚናገሯት ምሳሌ አለች። ከእንዲህ ከሆሳና አይነት አሉ ቦታ አንድ ወንድም አዲስ አበባ ሄደና ሲመለስ በጣም አምሮበት ለብሶ ደስ ብሎ ተመለሰ አሉ። ከዚያ በኋላ ጎረቤቶች ሁሉ ሰብሰብ ብለው እንዴ እንደዚህ አምሮብህ እንዴት ሆነ ነው ለብሰ የተመለስከው? የት ነው ይሄ ያለው ብለው ሲጠይቁት፣ አይ አውቶቡስ መጣ፣ በአውቶቡስ ተሳፍሬ ሄድ። ከዚያ ሲደርስ ሰዎቹ ደግ ሰዎች ናቸው፣ የአዲስ አበባ ሰዎች፣ አበሉኝ፣ አጠጡኝ፣ እንዲህ አምሮብኝ ለብሼ መጣሁ አላቸው። በቅ ጎረቤቱ ሰፈሩ ሁሉ ባስ አውቶቡስ እስኪመጣ ድረስ መጠበቅ ጀመረ። አንድ ቀን አውቶቡሷ መጣች። ሰው ሁሉ ተገፋፍቶ ገብቶ ተቀመጠ። ከዚያ አንድ ገበሬ ረፍዶበት ሲመጣ ሁሉ ሰው ቦታ ሁሉ ተይዟል። ሲያይ ቦታ ሁሉ የለም፣ የሾፌሩ ቦታ ቀርታ ነበረ። ሄደና እዛ ላይ ተቀመጠ። ተቀምጦ ትንሽ አረፍ እንዳለ ሾፌሩ መጣ። ሾፌሩ መጣና ጋሼ ልንሄድ ነው ምናምን አለው። እንሂዳ አለ። ይሄ ቦታ እኮ የሾፌሩ በስንት ትግል ይህንን ቦታ እንዳገኘው አንተ አታውቅ ማለት ሹፌሩ ነነኝ እኮ እኔ ካልነዳሁ ማን የትም ሆነ ንዳ እንጂ ከዚህማ ንቅንቅ አልልም ብሏል። ወገኖቼ ከየትም ሆነ ንዳ ብለን ጌታን ወደ ጎን ገፍተን መንፈሳዊ ቤት ሆኖ ለመሰራት አይቻል። እግዚአብሔር ማዕከላዊ ካልሆነ፣ ሕይወታችንን ካልመራ፣ መሪው ላይ ካልተቀመጠ እግዚአብሔርን ተሳፋሪ አድርገን አንዘልቅም። እንጋጫል፣ አንዘልቅም። ትልቁ ችግራችን ይሄ ነው። በሰው ሁሉ ሕይወት ውስጥ ሰው በራሱ ሕይወት መሪ ላይ ተቀምጧል። ጌታን ጌታ ሆይ እስቲ ንገረኝ የት ልሂድ ይላል። ጌታ መሪውን አምጣ። እሱማ አይሆንም፣ እንዴት ሊሆን ይችላል? እደረኝ በሪውን ምን አመኘ ሰጣልሁላል። ለዚህ ነው ዛሬ በቤተ ክርስቲያን ውስጥ ጥልና ጭቅጭቅ፣ ክርክር የበዛው፣ ክፋት የበዛው። ከዚህ የተነሳ ዛሬ ጌታ እንዲህ ይላቸዋል፣ መንፈሳዊ ቤት ሆኖ ለመሰራት መሰጠት ያስፈልግ እግዚአብሔርን ደስ ለማሰኘ ፈገግ እንድል እግዚአብሔር ደስ እንድሰኝ ወይ ልጄ እንድል መሰጠት ያስፈልግ። ያ ከእግዚአብሔር ራስን ከልክሎ መንፈሳዊ መሆን አይቻልም። እሱ ራሱን በመስቀል ላይ ለሁላችንም አሳልፎ ሰጥቷል። እኛ ከልክለን ክርስትና የሚባል ነገር በግብዝነት መንፈሳዊ ቤት ሆነን ለመስራት ተቸግረን መኖር የለብን። ለዚህ ነው እንግዲህ መጽሐፍ ቅዱስ በዚህ ቀን ይህንን ቤት እንዲህ ውብ አድርጋችሁ ሁላችንም ለምረቃ እንደመጣን የቤተ ክርስቲያን አንድነት ውበቷ
አብረው ሲሰሩ ቤተክርስቲያን መሪዎች ከአገልጋዮች ጋር አገልጋዮች ከመዘምራን መዘምራን ከህዝቡ ጋር እንዲህ ውብ አምሮ ሰፈሩ ጎረቤቱ አካባቢው ሁሉ የሚያወራው አይነት አንድነት ከአብያተ ክርስቲያናት ሁሉ ጋር በጌታ አንድ ሆኖ ወንጌልን ከፍ ለማድረግ ቤት ሆኖ መስራት ይፈልጋል። ዛሬ ኮብልስቶንን አይታችሁ እንደሆነ በጣም ተበታትኖ ሲታዩት ያስጠላል። ሲገጠም ግን በጣም ያምራል። ዛሬ የተበታተነ ህይወት ነው በቤተ ክርስቲያን ውስጥ ያለው። ለእይታ የማያምር ለስራ የማይመች ህይወት ነው ያለው። ጌታ ግን በዚህ ቀን ጽዳት ያስፈልጋችኋል። አምሯችሁ መንፈሳችሁ መጽዳት አለበት። ሰው ላይ ተሸክማችሁ የመጣችሁ ነገር ይኖር ይሁን ልባችሁ ላይ ጠብ ብላ እናንተ የምታስጨንቃችሁ ነገር ጥርስ ነክሳችሁ ሰላም እንዴት ነደና ነህ የምትሉት ነገር ይኖር ይሁን ዛሬ መንፈስ ቅዱስ ሊያጸዳላችሁ ይፈልጋል። ዛሬ በእግዚአብሔር ቃል ልትሞሉ የእግዚአብሔርን ቃል ልትናፈቁ ወደ ጌታ እንድትቀርቡ ደግሞም እንድትሰጡ የእግዚአብሔር ጥሪ ነው። ጸልያለሁ።